ማይክሮፎን ሚዲያ ኢዩ ጤና ይስጥልኝ። እንደምን ዋላችሁ? እንደምን አደራችሁ? ሰላም ሰላም። በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን። ለዚህ ለቻናላችን ማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ አድማጮች፣ የቤተሰባችን አካል ሆናችሁ እንድትቀጥሉ እንጠይቃችኋለን። አድማጮቻችን ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ እያልን እናስታውሳችኋለን። ይህንን ካልን ዘንዳ እንግዲህ ወደ ዕለታዊ ብሬኪንግ ኒውስ የሆነ እናሳልፋችኋለን። ይህንን ደግሞ ዶክተር ኮሎኔል ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር ዘመቱ እየተባለ የሚወራውን ወሬ ምን እንደው ወሬ ብንለው ሲበዛበት ነው። አይታችሁ ከሆነ ምንድን ነው የሚል ያሉት በሙሉ የእሱ ተከታዮች በብዛት ደሞዝ የሚከፍላቸው የኢትዮጵያ ቴሌቪዥኖች ሄደዋል፣ ጦር ግንባር ዘምተዋል። ወደ የትኛው ግንባር ነው ሄደው? እሺ ትክክለኛው ግንባር እዚህ ነው ያለው እንዲባል አንጠብቅም። ምክንያቱም ጠቅላይ ሚኒስትር ነው፣ የአንድ ሀገር ጠቅላይ ሚኒስትር። እዚህ ግንባር አለ ከተባለ ጥሩ ስለማይሆን ይህንን ያክል ሂድ ብለን አንናገርም፣ አሳውቅና አንል። ግን ይህ ሰውዬ አሁን የላቀቀውን ፎቶግራፍ ብታዩ እዛ ቤተ መንግስት ግቢ ውስጥ ሆኖ መኪና ውስጥ ተቀምጦ ሪፐብሊካን ጋርድ ደግሞ ከውጭ ቆሞ የሚታይ የቆየ ፎቶግራፍ ነው። አይተነዋል። ይህ ፎቶግራፍ ከዚህ በፊት የሚያሳየው ያለው አዲስስ ቢሆን ምንድን ነው? ፎቶግራፍ ተነስቶ አብይ አህመድ እንኳን ይሄ ድራማ ለመስራት ፊልም ለመስራት ይቅርና ሌላም ለማድረግ ምን ያህል ጥረው ግሮ እውነት ለማስመሰል ውሸትን ጠራራ ፀሐይ ላይ የሚዋሸውን ውሸት እውነት ለማስመሰል የማያደርገው ነገር እንደሌለ እናውቃለን። እና ከዚህ በፊት ከሳምንት በፊት ወይ ከአስር ቀን በፊት ወይ ከሁለት ከሶስት ቀን በፊት ወጣ ብሎ አንድ ተራራማ ቦታ ላይ ፎቶግራፍ ተነስቶ እጁ ሲያወራጭ መመሪያ ሲሰጥ ከአንድ ወታደር ጋር ሲነጋገር ቢታይ ግንባር ላይ ያለ ማለት ነው ወይ? ይሄ ፊልም እየተሰራ ነው ያለው፣ ድራማ ነው። ፊልም እውነተኛ ያ ሁሉ ሲሰባበሩ የምናያቸው ፊልም ላይ እውነተኛ ነው ብላችሁ የምታምኑ ከሆነ ይሄኛውም እንደዛ ነው። እመኑ። አብይ አህመድ ግን ከቤተ መንግስት አይወጣም። ግን አብይ አህመድ አሁን እስቲ ይወጣል ብለን ይሄዳል ብለን የምንገምታለን የምናስብ አለ፣ ይኖራል። ደጋፊዎች ብዙዎች አሉት፣ አይሄድም የሚሉም አሉ። ግን አብይ አህመድ ማን ነው? እንደ መንግስቱ ኃይለ ማርያም ነው ወይስ እንደ አጼ ቴዎድሮስ የመጨረሻዋን ጥይት ራሱን ጠጥቶ እያዋጋ እየተዋጋ ሊሰዋ ነው እውነት ተዘጋጅተ ያለው? እስቲ የኢትዮጵያ መሪዎቻችንን አጠራ አጠራ አድርገን እናያቸው። በአጼ ቴዎድሮስ ብጀምር፣ አጼ ቴዎድሮስ እውነት ለመናገር እኔ ትልቅ የሆነ አክብሮት ነው ያለ። የሰሩት ሁሉ ትክክል ነው ወይ? ላይሆን ይችላል። የሚሰራ ነገር የሚሰራ እኮ ይሳሳት። ባመኑበት ላመኑበት ተታግለው ኢትዮጵያ አሁን ያለችውን አዲሷን ኢትዮጵያ ለመመስረት ላይታች ሲሉ አልሆነላቸውም፣ አልተሳካላቸውም። ሳይሳካላቸው ሲቀር ደግሞ እኔ እጄ አልሰጥም ብለው መሰዋት ማለት እውነት ወንድነት፣ ትልቅ ሰው ነው እንደዚህ የሚያደርጉ። ከእሳቸው ቀጥሎ የመጣ ማን ነው? አጼ ዮሐንስ ናቸው። አጼ ዮሐንስ ደግሞ የአጼ ቴዎድሮስን እግር ተከትለው ሰፊውን የኢትዮጵያ ሕዝብ አንድ አድርገው ለመግዛት ጠቅላይ ግዛቱ ንጉሳን ነበሩ። የሸዋው ንጉስ፣ የወሎው ንጉስ፣ እዚህ ንጉስ እየተባለ እነሱ ግን ወለ ንጉሰ ነገስቱን እንዲገብሩ አድርገው ይኖሩ የነበሩ ናቸው። ግን ያው እንደሚታወቀው በትግራይ በኩል ብዙ ጊዜ ጠላት ይመጣል። ውጭ የሚመጡ ጠላቶች በዛ አድርገው አልፈው ነው የሚመጡት እና ሁል ጊዜ ስልጣናቸው ላይ እያሉ ውጊያ ላይ ነበሩ። በዛ ውስጥ ደግሞ አጼ ምኒልክ ስልጣኗ ንጉሰ ነገስት መባል ይፈልጉ ስለነበረ በጣም ከብዙ ከጣሊያኖች ጋር በተለይ ደግሞ እየተስማሙ ብዙ ተንኮልና ብዙ አስቸጋሪ የሆነ ነገር እየፈጠሩ ያስቸግሯቸው እንደነበረ ለአጼ ዮሐንስ አልገዛም ይላል። ምኒልክ አልገዛም ብለዋል። እሺ ልሂድ ብለው አጠገባቸው ሲደርሱ ያ ሁሉ መንገድ ተጉዘው ከትግራይ ወደ ሸዋ ንጉሴ ሆይ ክቡር ጃኑ ሆይ ምህረት ያደርጉልኝ ብለው እግር ላይ ይወድቃሉ። በሊህን ያህል ገብር ተብለው እንደገና ተመልሰው ይሄዳሉ። እንደዛ ሲያደርጉ ብዙ እስከ አነስተኛ ነገር በቃ ይሄ ሰውዬ እንዳው ገንዘብ ብቻ ገብር ብትለው ትክክልም ስለማይሆን አነስተኛ ነገር ስትል አስገብረው ይሄ ሀፍረት ቢይዘው ተብሎ ብለው አጼ ዮሐንስ አስገብረዋቸው እንደነበረ ይታወቃል። ግን የአጼ ምኒልክ በኋላ ትንሽ ቆየት ብለን እንመለስበታለን። አሁን የአጼ ዮሐንስ ሊጨርስላችሁ ነው። አጼ ዮሐንስ ግን እንደዚሁ እንደተለመደው ምኒልክ አልገዛም ብለዋል ብሎ ለወሎ ንጉሱንም እያስተባበረ ሲያስቸግር እሱን አስገብራለሁ ብለው ዝመት ብለው ሰራዊታቸውን ይዘው በሚሄዱበት ጊዜ የዱርቡሾች ከሱዳን አድርገው ገብተው አሁን መተማም ጎንደርም አካባቢ ደርሰው ቤተክርስቲያንም እያቃጠሉ የነበረውን እዛ የነበረው ህዝብ ደግሞ በጣም እያንገላቱ ነው ተብለው ሲጠሩ፣ አይ እኔ የአገሬን ጉዳይ እንግዲህ ቆይቼ ደርስበታለሁ፣ አሁን ግን አገሬ ተወራ እያለች ወደ ሸዋ አልሄድም አዙር ይሉና ወደ መተማ ሂደው ተዋግተው እዛ የነበረ ጦር ደምስሰው ትንሽ የድላቸውን ጽዋ እያጣጣሙ ቁጭ ብለው እያሉ ሳቦታጅ አድርጎ አሁንም ያቺ ሳቦታጅ ልጠቀምባት አድርገው እንዳስገደሏቸው እነ ምኒልክ ይታወቃል። ግን አንድ መሪ ላመነበት እንደ ቴዎድሮስ እንዳልኳችሁ እስከ መጨረሻው ድረስ ህይወታቸውን የሰጡ ምኒልክ እና ዮሐንስ ድረስ ነበር። ከዛ ምኒልክ ተከትለው አጼ ዮሐንስን እንዳረፉ ምኒልክ ደግሞ ንጉሠ ነገሥት ዘኢትዮጵያ ብለው እንደነገሱ አሁን ያለውን የኢትዮጵያ ችግር በሙሉ እንዲመጣ ያደረገ ንጉሥ ምኒልክ አንደኛ
እንዳለ ደቡብን እንዳልነበረ አድርጎ የነበራቸውን ሲቪላይዜሽን አጥፍተው ካለ አማርኛ ካለ ኦርቶዶክስ ሌላ መሆን አትችሉም ብለው ጭፍጭፍ አድርገው ህዝቡን በሙሉ እፍስ አድርገው አምጥተው ባሪያ እያሉ ሸጠው ያስገበሩ ሰው ናቸው። በሙሉ ደቡብ የሚባለው ሁለተኛ የኦሮሞን መሬት እንዳለ ወረው ሂደው ነፍጣቸውን ቀስረው ህዝቡን ጨፍጭፈው እነሱ እንደሚሉት እነዚህ የኦሮሞ ታሪክ እንደሚያሳየው የሴቶችና የእርጉዞችን ሆዳቸው እየሰነጠቁ ሴቶች ደግሞ ጡታቸውን እየቆረጡ ድረስ የሄዱ ንጉስ እንደነበሩ፣ ኤርትራን ደግሞ የትግራይ አካል የነበረውን ኤርትራ ባህር ምላሽ ተብሎ ይተዳደር የነበረውን እሱ ደግሞ ለጣሊያን ውሰድ ብለው ያዘረፉ አገራቸውን ቆርሰህ ውሰድልኝ ብለው ለማትረባ ማራትሬዛ የሸጡ ሰው እንደሆኑ ነው የሚታወቅ። የአድዋ ድል የሚባለውም የአድዋ ድል ያመጣው እርግጥ በንግስናቸው ጊዜ ነው፣ ግን የትግራይ ህዝብ ተዋግቶ ጨርሶት ከጨረሰው በኋላ ድሉን ከታወጀ በኋላ ምኒልክ ወደዛ ደርሰው የምኒልክ ድል እየተባለ የሚወራው ይሄ ታሪክ ሳይሆን ንግርት የሚነግሩን አጼ ምኒልክ ምንም ነገር እዛ ሂደው እንዳልተዋጉ፣ ግን እዛ የሄደ ሰራዊታቸው ደግሞ ልክ አሁን አብይ አህመድ እንደሚያደርገው እርግጥ የዛን ያክል ብዛት ባይሆንም እንዳሁኑ ያክል ብዛት ባይሆንም ሂደው ደግሞ እዛ የነበረውን ንብረት በሙሉ የገበሬው የእርሻ በሬውም እህሉንም ሁሉ ነገር በልተው ጠጥተው እንዳለ ወደ ድህነትና ወደ መቀቅመቅ የትግራይን ህዝብ ያስገቡ ሰውዬ እንደሆኑ፣ ግማሽ የትግራይ ቆርጠው ደግሞ ለጣሊያን የሰጡ እንደሆነ ነው የምናስታውሳቸው። በዚህ ነው የምናስታውሳቸው ምኒልክን። ከዛ ቀጥሎ አፄ ኃይለሥላሴ ናቸው። አፄ ኃይለሥላሴ ደግሞ እያስተዳደሩ እያለ የትግራይ ህዝብ ላይ በጣም በደሉ እየከፋ ሲሄድ አንገዛም ብሎ ቀዳማዊ ወያነ ሳባቸው ጠግበዋል የትግራይ ህዝብ ብለው የወልቃይትን ራያ መሬትን ቆርሶ የራያን ወደ ወሎ ወልቃይት ደግሞ ወደ በጌምድር የሰጡት እሳቸው ናቸው። የሁሉ ችግርም ፈጥሮ ያለው ታሪካቸውን እያያቸው እንግዲህ ምኒልክ እንዳለ ኢትዮጵያ አሁን ያለችውን ኢትዮጵያ መሰርታለሁ ብሎ በፈጠረው በህዝብ ላይ በፈጠረው ከፍተኛ የሆነ ስቃይና ሰቆቋ ምን ያህል ቂምና በቀል እንዳለው አሁን ደግሞ ምኒልክ ማለት ኃይለሥላሴ ደግሞ እሳቸውን እግር ተተክተው የትግራይ ህዝብ ላይ ሰቆቋና ንብረቱንና ሀብቱን በሙሉ ቆርሰው እንዳለ ምኒልክ ግማሹን ሰጠ ለጣሊያን፣ ኃይለሥላሴ ደግሞ መጥተው ግማሹ ለወሎ ግማሹ ለበጌ ምድር ሰጥተው ትግራይም ብለው ያስቀሯት በጣም አናሳ ምንም ልትንቀሳቀስ ማትችል አርገው እንዳስቀመጧት ነው የሚስታወሱት። ከዛ ግን የእሳቸው አሟሟትና አጨራረስም አላማረም። ደርግ መጥቶ እሳቸውን ገድሎ ቤተ መንግስት ውስጥ ቀብሮ ከዛ በኋላ እዛ ላይ ሽንት ቤት መንግስቱ ኃይለ ማርያም አሰርቶ ጠዋትና ማታ እየወጣ አፋቸው ላይ ሲሸና እንደነበረ መቃብራቸው ላይ ሲሸና እንደነበረ ነው ታሪኩ የሚያሳየን። ከዛ በኋላ መንግስቱ ኃይለ ማርያም ደግሞ ጋር ስንመጣ መንግስቱ ኃይለ ማርያም ያ ሁሉ ህዝብ በቀይ ሽብር ብሎ ያስጨረሰ የትግራይ ህዝብና የኤርትራ ህዝብን የጨፈጨፈ ምንም እንኳን ከአብይ አህመድ ጋር የሚወዳደር ባይሆንም በእኔ አመለካከት ነው የደርግንም ያደረሰው ስቃይና ሰቆቋ በህዝባችን ተቆጥሮ ተሰፍሮ የማይታወቅ ነው። እሱንም እስከ መጨረሻዋ አንድ ጥይት እስከ አንድ ሰው ድረስ እዋጋለሁ ሲል ቆይቶ መሸነፉን ካወቀ በኋላ ሹልክ ብሎ ያለውን የአገርን ሀብት ዘርፎ ዶላሩንም ህዝባችን ሳይቀር ጎንደር ይኖር የነበረ ፈላሻ የሚሏቸው አገር ሸጦ ያገኘውን ዶላር በሙሉ ዝቆ አስጭኖ አስግዞ ሐራሬ ትልቅ ፓላስ ውስጥ ተሰጥቶት እየኖረ እንደሆነ የሚታወቅ ነው። አሁንም በህይወት አለ። ከዛ በኋላ ጠቅላይ ሚኒስትር መለስ ነው የመጣው። ጠቅላይ ሚኒስትር መለስ ደግሞ ከዜሮ በታች ኔጌቲቭ ውስጥ የነበረ ኢኮኖሚን የት እንዳደረሳት ኢትዮጵያ ይታወቃል። እስከ ዕለት ሞቱ ድረስ ደግሞ አባይን ያክል ደፍሮ የአባይን ግድብ ያስጀመረ አገሪቷ ደግሞ 10% እድገት እያሳየች ለአስራ ምናምን ዓመት የቆየችና በአፍሪካ ከፍተኛ ፍጥነት እድገት ላይ ያሉ አገሮች ሰላማቸው የተጠበቀ ከፍተኛ የሆነ ጠንካራ ሚሊተሪ የነበረው ደግሞ አገር ተብሎ ይጠራና ይፈራ የነበረ አፍሪካን በሙሉ ወክሎ በየአገሩ በየትልልቅ ስብሰባው ይከራከር እንደነበረ የምናስታውሰው ነው። እስከ ዕለተ ሞቱ ድረስ በዛ ህልፈተ ሞቱ ተደረገ። የኢትዮጵያ ህዝብ ደግሞ ናውጣ ሳይባል ህልፈተ ህይወቱ እንደታወቀ ምን ያህል አልቅሶ እርስ በርሱ ተራጭቶ ጨለማ ውስጥ እንደገባ ሆኖ እንደቀበረው እንደሸኘው ይታወቃል። ምንም እንኳን በኋላ እና አብይ አህመድ መጥተው ስሙንም ቢያጠቁሩና ስራውንም በሙሉ የጨለማ ጊዜ ነው 27 ዓመቱ ቢሉ፣ ከዛ በኋላ ኃይለማርያም ነው የመጣው። ኃይለማርያም ደግሞ ምንም ዓላማ የሌለው የራሱ አቋም የሌለው ጠዋት ከአንዱ ጋር ይመካከራል፣ ከሰዓት ማታ ከተለያየ ሰዎች እየተመካከረ ከሁሉንም ጋር የመከሩትን ሳያደርግ ዝም ብሎ ቁጭ ብሎ አገሪቷን በተለይ በአማራውና በኦሮሞ ክልል ውስጥ ከፍተኛ የሆነ የህዝብ እንቅስቃሴ የህዝብ ጥላቻና የህዝብ አብይ አህመድን ወደ ስልጣን እንዲመጣ ካደረጉ በኋላ ደግሞ ተገዶ ከስልጣኑ የተባረረ ኃይለማርያም ደሳለኝ አለ በህይወት አሁንም እናስታውሰዋለን ማለት ነው። አሁን አብይ አህመድ ደግሞ ተነስቶ ትግራይ ውስጥ ያደረሰውን
ያ ሁሉ ስቃይና መከራ፣ ያ ሁሉ ታይቶ ተሰምቶ ማይታወቅ በደል አድርሶ አፈር አርገናቸዋል፣ ዱቄት ናቸዋል፣ በነዋል፣ ተነዋል፣ ጠፍተዋል፣ ጋንታ የላቸውም። ሽማግሌዎቹ አሳዝነው ነው እንጂ አሳዝነውን ነው እንጂ ይዘን አምጥተን ልንገድላቸው እንችል ነበር እያለ ሲናገር ቆይቶ፣ አሁን ደግሞ የነበረው ሰራዊቱ በሙሉ ደምስሶ ያመጣው ገዝቶ ሸምቶ የአገር ጥሪትን አፍስሶ ያመጣውን ደግሞ ድሮኑ አይቀር አውሮፕላኑ ሁሉንም የጦር መሳሪያ 2021 የተሰራ መሳሪያዎች ሁሉ ከቱርክ፣ ከአዘርባይጃን፣ ከራሻ፣ ከቻይና፣ ዩናይትድ አረብ ኤምሬትስ እና ሌሎችም ከግለሰቦችም ጭምር ገዝቶ ያመጣውን እንዳለ ወድሞበት፣ የተቀረው ደግሞ የትግራይ መከላከያ ኃይል ታጥቆበት ያለ። አሁን በስተመጨረሻ ግን አብይ አህመድ ተነስቶ እኔ ግንባር ላይ ሂጄ ነው የምዋጋው ብሎ ተነስተዋል። እውነት እሱ አብይ አህመድ ወደ ግንባር ሂዶ ይዋጋል ወይ? እስቲ እናንተ የእናንተ አስተያየት ልስማ። ትናንትና ለጥፈ ነው በነበረው 98 99 ከመቶ የሚሆኑትን አይሄድም፣ ውሸቱን ነው፣ ሾልኮ ሊሄድ ፈልጎ ነው ያሉት። እና እናንተ የምትሉትን መስማት እፈልጋለሁ። ግን አሁን ሄደዋል ዘምተዋል የሚል ወሬና ዳንኪራ ነው የምንሰማ ያለ ነው። እኛ ግን እንደ ቴድሮስና እንደ ዮሐንስ እስከ መጨረሻ ድረስ ተታግሎ ህይወቱን እዛ ግንባር ላይ ያጠፋል ወይስ እንደ መንግስቱ ኃይለማርያም የዘረፈውን ዘርፎ ያደራጀውን በሙሉ ወዳለበት አገርና ቤተሰቦቹ ወዳሉበት ሹልክ ብሎ ግንባር ላይ ነው ያለው እየተባለ ሾልኮ ይሄዳል የሚል ጥያቄ ነው ይዘንላችሁ መጥተን ያለ ነው። እስቲ መልሱ ከእናንተ ይምጣ እያልኩኝ እኔ እዚህ ሰናበታችኋለሁ። እስከሚቀጥለው ጊዜ ድረስ እንግዲህ ቻው፣ ሰላም ዋሉ፣ ደ ሰላም ደሩ፣ ቻው።